ሰላም ቤተሰቦቼ እንዴት ናችሁ? ዝናሽ ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። አዲሱ ቪዲዮ ደግሞ ምን እንደሆነ ያሳያችኋለሁ። ከዛ በፊት ከማሳየቴ በፊት ሰብስክራይብ አድርጋችሁ ለተቀላቀላችሁት እህቶቼ እንኳን ሰላም መጣችሁ። አብረን ለነበር ነው እህቶቼ ደግሞ እንኳን ሰላም ቆያችሁኝ እያልኩ ወደ ቪዲዮ ይሄዳለሁ። እንግዲህ ወደ ቪዲዮ ሲሄድ እያያችሁ ነው እንግዲህ ፊት ለፊት የደረደርኩትን ምን እንደሆነ። ቀለል ያለ ነገር ነው፣ ቤታችን ውስጥ የምናገኘው ነው ሁሉም ነገር። ምንም ይሄ ሁሉም ቤት አይጠፋም ብዬ ነው ያሰብኩት። ስለዚህ ቀለል ባለ ነገር ብዙ ሰዎች እንግዲህ በኮሜንት ከዚህ በፊት ጠይቀውኛል። ውሃዬን እዚህ ጋር እያቀረብኩ ላውራችሁ። በኮሜንት ጠይቀው ነበረ፣ ዜድ እጅሽን ምንድን ነው የምትጠቀሚው? እና ዜድ ፕሊስ እጄ እየጠቆረ አስቸግሮኛል እና እጅሽን ምንድን ነው የምትጠቀሚ ብሎ ጠይቀው ነበረ። ያንን ደግሞ በቀላሉ እንዴት አድርጌ እኔ እጄን እንደምንከባከበው አሳያችኋለሁ። ለምን ብትሉ አሁን ያለንበት ሰዓት ሰመር ነው፣ በጣም አስቸጋሪ ሰዓት ላይ ነው ያለነው። እንትን ነው እጃችን ይጠቁራል፣ ሰውነታችን ይጠቁራል፣ ሙቀት ነው። ስለዚህ ያንን እንዴት አድርገን እጃችን የምንከባከበው በቀላሉ እንዴት መንከባከብ እንደምንችል እዚህ ቪዲዮ ላይ ያሳያችኋለሁ ማለት ነው። ከዛ የጨመርኩት ጨው ነው። ጨው በትንሹ 2 ማንኪያ አድርጌያለሁ። ዝች ቃይ ላይ ነው ያደረግኩት። እቃው ችግር የለውም፣ ማንኛውንም እቃ ማድረግ ትችላላችሁ። ቢኮዝ እጃችን ነው የምንጠቀመው እና ምንም ችግር የለውም። ለምን እጃችንን ስለምንሰራበት ምንም እቃ ብንጠቀም ምንም ችግር የለውም። ከዛ ጨው 2 ማንኪያ አድርጌያለሁ። አፕል ሳይደር ቬነገር ነው። አፕል ሳይደር ቬነገር ደግሞ በጣም ለብዙ ነገር መጠቀም እንችላለን። ለእግር በጣም ቆንጆ ነው፣ ለእጅ ቆንጆ ነው፣ ለፀጉር ቆንጆ ነው፣ በጣም ቆንጆ ነው። ሰውነት ለመቀነስ ለብዙ ነገር ስለሚጠቅም አፕል ሳይደር ቬነገር ደግሞ ቆንጆ ነው። ከዛ እጄ ላይ ያለውን ነገር በመጀመሪያ ደረጃ አወላልቃለሁ፣ ለመዘብዘፍ እንዲመቸኝ ማለት ነው። እና በጣም ቀላል ነው። እንዴት አድርገን ቴክር ማድረግ እንደምንችል እጃችን እንግዲህ በአሁን ጊዜ ምርቃን አለ፣ ግራጁዌሽን አለ፣ ብዙ ነገር ሰዎች ፊት እንቀርባለን እና ሰው ፊት በምንቀርብበት ሰዓት እጃችን ሊያሳፍረን አይገባም። ውሃው ለብ ያለ ውሃ ነው። ከዛ ይሁን እንደምታዩኝ አፕል ሳይደር ቬነገር ነው። ከዛ ጨው ነው። እንደዚህ ትንሽ ደቂቃ እንደዚህ አድርጌ ዘፈዝፈዋለሁ። እጄን እንደዚህ አድርጌ እጄን ዘፈዝፈዋለሁ ማለት ነው። ለትንሽ ደቂቃ በጣም ብዙ እኮ ሰዓት አይፈጅብኝም። የሚገርማችሁ ነገር ካልሰነፍን በስተቀር ከሰንፍና ውጪ በጣም ቀለል ያለ በቃ እጃችን እንደዚህ አድርገን እንደገና ደግሞ እንደዚህ ስራ ላይ የምንውለው እጃችን የሆነ ኪችን በብዛት የምንሰራ ከሆነ ምናምን በእንደዚህ አይነት እጃችንን ቴክር ማድረግ እንችላለን ማለት ነው። እኔ በጣም ከሰውነቴ ሁሉም ወደው እጄንና ፊቴን በጣም ነው ደስ የሚለኝ ቴክር ማድረግ እና ደስ ይለኛል። እጄን በምንም አይነት ጠቁሮን ማግኘት አልፈልግም። ፊቴም እንደዛው ጥቁር እንዲሆን አልፈልግም። በዚህ መልኩ እንደዚህ ለትንሽ ደቂቃ እንደዚህ አሸተሸት አደርጋለሁ፣ አዘጋጀዋለሁ በዚህ መልኩ። ከዛ ውሃዬን ልቀይርና ደግሞ አሳያቸዋለሁ። ለአስር ደቂቃ ቢያንስ እናንተ እንደዚህ ዘፍዝፉ። እኔ ቪዲዮ ረጅም እንዳይሆንባችሁ ግን ዘፈዝፈዋለሁ ለአስር ደቂቃ። ከዛ ከአስር ደቂቃ በኋላ ከዘፈዘፍኩ በኋላ እንትን ብየዋለሁ፣ ውሃውን ቀየርኩት። ዘፈዘፍኩት እንጂ ምንም ያልተጠቀምኩም። ከዛ ምን አደርጋለሁ እዚህ ላይ ቃዬ ላይ ትንሽ ስኳር አደርጋለሁ። እንደምታዩት ትንሽዬ ስኳር፣ ከዛ ማር። በጣም ቀላል ማር አደርጋለሁ፣ ስኳር አደርጋለሁ። በቃ በጣም ቀላል ያያችሁት ነው። እንደዚህ አድርጌ እንትን እለዋለሁ። እንደዚህ አድርጌ ካዘጋጀው በኋላ ይታያቸው ብዬ አስባለሁ። ከዛ ከዚህ ጋር ከስር እኔ ሶፍት አደርግበታለሁ። ከዛ እጄን በዚህ መልኩ እንደዚህ እንደዚህ እያደረግን እጃችንን በስኳሩ እና በማሩ እንደዚህ አድርገን፣ ስኳር አንደኛ ይሄ የጥቋቁር ነገር ካለ ያነሳልናል። ማር ቆንጆ ነው በጣም ለሰውነትም ሆነ ለእጃችን። እንደዚህ አድርገን ሙሉ እጃችንን ኢቭን ለሰውነታችሁ ራሱ ልትጠቀሙ በጣም ቆንጆ ነው። እጅ ያለሰልሳል። ማር በቃ ሶፍት ነው የሚያደርገው እጅን።
ከዛ ይሄው ለ10 ደቂቃ እንደዚህ አርጌ በደንብ ሽት አርጌ ማሳጅ አደረኩት። ታያችኋል ብዬ አስባለሁ። ይሄ ጥፍር ቀለም ማስለቀቅ ከፈለጋችሁ እናንተ ማስለቀቅ ትችላላችሁ። ጥፍር ቀለማችሁን እኔ ያው አዲስ ስለሆነ የተቀባሁት አላስለቀቀውም። ከዛ እንደዚህ ውሃው ለብ ያለ ውሃ ነው። በዚህ መልኩ ከዛ ይሄው እንደዚህ አርጌ ለቀለቀዋለሁ። ከዛ በደንብ በማሩና በሱካሩ ካሻችሁት በኋላ በዚህ መልኩ እንደዚህ ለለቅለቅ ሞቅ ያለ ለብ ያለ ውሃ ነው። እናንተ እንድታያችሁ ይሄን እዚህ ጋር በደንብ አርጌ ከዛ እንደዚህ ከታጠብን በኋላ እንደዚህ ጽድት ካረግን በኋላ ጥቋቁር ነገር ያነሳልናል ሱካሩ ማሩ። እንደዚህ ጽድት ካረግኩ በኋላ ደግሞ መልሼ ያሳያችኋለሁ። ከዛ ይሄው ታጥቤ ከጨረስኩ በኋላ እንደዚህ ጽድት ካደረኩ በኋላ በደንብ ነው በቃ ጽድት ያለልኝ። እጅ ያያችሁ ውስጡ ራሱ ሶፍት ነው የሆነው። እዩት እንዴት እንደሚያምር ልስልስ ያለ ነው የሚሆነው። ከዛ ምን እናደርጋለን? እዚህ ጋር ሁለት እንትን አለኝ ቫይታሚን ኢ፣ እዚህ ጋር ኦሊቬራ 100% ኦሊቬራ ጄሉ የሆነው አለኝ። የሚበቃኝን ያህል በዚህ መልኩ አረግና እኔ በየጊዜ ማዘጋጀት ስለምፈልግ አነስ ያርጌ ነው ማዘጋጀው። እናንተ በየጊዜ አለማዘጋጀት ከፈለጋችሁ እንትን ማለት ትችላላችሁ። ይኸው እዚህ ጋር እንትኑን ቫይታሚን ኢ እኔ ሁለት ነው የማረገው። በዛ አርጋችሁ የምታዘጋጁ ከሆነ ቫይታሚን ኢውን ጨመር አርጉበት። አንደኛ ለቆዳችንም ቆንጆ ነው ቫይታሚን ኢ፣ ሁለተኛ ለጠቆረ ሰውነታችን ራሱ በጣም ቆንጆ ነው። በዚህ መልኩ እንደዚህ ታዘጋጃላችሁ። እንደምታዩት በጣም ነው የሚያምረው። እንዲያውም ካዘጋጀን በኋላ ቆዳችን ላይ እናደርጋለን። በዚህ መልኩ ይሁን። በዚህ አድርገን ቆንጆ ክሬም እቤታችን ውስጥ እናዘጋጃለን። እጃችንን ልስልስ ነው የሚያደርገው። ልነግራችሁ አልችልም እንዴት እንደሚያለሰልስ። ይሁን እንደዚህ አድርገን መቀባት በቀላሉ በቃ በእውነት ካልሰነፍን በስተቀር ምንም በቃ ጊዜ እንኳን አይፈጅብንም። ለመውጣትም ስንፈልግ የፈለገ ነገር ማታ ማታ ቁጭ ስንል የሆነች ሰዓት ታይም ስናገኝ ልጆቻችን ሲተኙልን በዚህ መልኩ እንደዚህ አድርገን እጃችንን ያማረ ማድረግ እንችላለን። ሰው ፊት ስንሄድም አናፍርም። እንደዚህ የሚያምር እጅ ካለን ቆንጆ አድርገን እንደዚህ ልስልስ ያለ አንዳንድ ጊዜ ሽንኩርት ስንከትፍ ብዙ ነገር ስንሰራ ሴት ልጅ ብዙ ነገር ነው የምትሰራው እና ኪችን ስንሰራ ምናምን እዚህ ጋር በጣም ይበላሽብናል። እንደዚህ እንደዚህ እሱን እንደዚህ አድርገን ማድረግ እንችላለን ማለት ነው። እዩት እንዴት ልስልስ እንዳለ ልነግራችሁ አልችልም። ታያችሁ እንዴት እንደሚያምር። እንደዚህ አድርገን ቆዳችን ልስልስ ብሎ እንዴት እንደሚያምር ልስልስ በቃ እንዴት እንደ ደስ የሚል በቃ እዩት። ከዛ ይሄንን እንደዚህ አድርጋችሁ የሚተርፋችሁን ይሄንን ክሬም በእቃችሁ ላይ ማስቀመጥ። እኔ በትንሹ ስላዘጋጀው ነው። እቃ ላይ አድርጋችሁ ማታ ማታ ይሄንን እንደዚህ አድርጋችሁ በቀላሉ እጃችሁን መቀባት ትችላላችሁ ማለት ነው። በዚህ መልኩ እንደዚህ አድርጋችሁ በዚህ መልኩ እንደዚህ መቀባት ትችላላችሁ። ስለዚህ እንደዚህ ነው እኔ እጄን ቴኬር የማደርገው ማለት ነው። እጄንም ሆነ ሌላ ሰውነቴን እኔ በዚህ መልኩ ነው ቴኬር የማደርገው። እንደምታዩት ይሄን ይመስላል። ይሄንን ይመስላል እንግዲህ እጄ። እኔ በዚህ መልኩ እንግዲህ ቴኬር አድርጌያለሁ። ለዛሬ ይጠቅማችኋል ብዬ ነው እንግዲህ ሼር ያደረኩላችሁ። ለጠየቃችሁ እህቶቼ በዚህ መልኩ መልሼላችኋለሁ ማለት ነው። ዜድ እጃችንን ምን እናደርግ ምናምን ብላችሁ ለጠየቃችሁኝ ይሄንን ይመስላል ማለት ነው። ጥያቄያችሁን የመለስኩት ይመስለኛል። ይህንን ይመስላል። ቀጣይ ቪዲዮ ላይ እስከምንገናኝ ሰላም ሆኑልኝ። እግዚአብሔር ሀገራችንን ይጠብቅልን። ኢትዮጵያን አምላክ እስራኤል እንግዲህ ሀገራችንን ኢትዮጵያን ሰላም ያብዛልን። ያለንበት ሁኔታ ከባድ ነው እና ፍቅርና ሰላም ይስጠን።
እያልኩኝ እሰናበታችኋለሁ። ቀጣይ ቪዲዮ ላይ እስከምንገናኝ ሰላም ሁኑልኝ። ቻው ባይ ባይ።